ስሜ ተመስገን ጸጋ ይባላለሁ። ከዚህ ከ22 አካባቢ ነው የመጣሁት። እዚህ ቤት እግዚአብሔር ያደረገልኝ ነገር ምንድነው? አንድ ወንድም አለኝ፣ የባለቤቴ ወንድም። አጋጣሚ ስለ ጂሰስ ቲቪ ስናወራ ቤት ቁጭ ብለን እያየን የእግዚአብሔር ሰው ነብይ ኤርሚያስ ጋር ለምን አንሄድም ብሎ ስናገረኝ እሺ ብዬ ጠዋት ተነስተን መጣን። ስንመጣ እኔ ጤነኛ ነኝ ብዬ ነበረ በራሴ ተማምኜ የመጣሁት፣ ግን አይደለሁም። ማለት ለእግዚአብሔር እግዚአብሔር ያው አይቶታል። እዚህ ቁጭ ብዬ የእግዚአብሔር ሰው ነብይ ኤርሚያስ ቃል ካካፈሉ ከጨረሱ በኋላ ብዙ የታመሙ ሰዎች ነበሩ እዚህ አካባቢ። ለነሱ ለመጸለይ እዚህ አካባቢ በዘይት እየጸለዩ ነበርና ለምን ወጥቼ በዘይት አይጸልዩልኝ ብዬ እኔ የቤቱን ህግ ስለማላውቀው ሲሄድ አልተመዘገብክም አትገባም ተባልኩኝ። እና እንደምንም ብዬ እስኪያልቅ ድረስ እየተጋፋሁኝ እዚያ ደረስኩኝ። እዚያ አካባቢ ስደርስ እሳቸው ባይረጩኝ እንኳን ዘይት ከታማሚው ላይ ተፈናጥሮ እንኳን እንዲነካኝ ብዬ ዝም ብዬ ቆምኩኝ። በእምነት ታማሚዎቹን አልፎ መጥቶ ነው ዘይትን ይረጩኝና በመጨረሻ እንዴት እንደው እንኳን አላቅም እዚህ መሃል ላይ ተገኘው። በቃ እኔ እንጃ መድረኩን የተቆጣጠርኩት እኔ ነኝ። ቁጭ ብዬ ማለት ነው እቤት ቁጭ ብዬ እንዲህ ሆንኩ እንጂ ያልኩኝ ለጓደኛዬ ሁሉ ደውዬ እየተናገርኩኝ ነበርና ምንድነው በጣም ጨነቀ ነበር። እቤት ቁጭ ብዬ በጣም ያስቸግረኝ ነበር። ለሊት ተኝቼ ማደር አልችልም። ማለት እዚህ ከመምጣቴ በፊት አልተኛም። በቃ ማለት ለሊት 7 ሰዓት ይቀረስከሰኛል እስከ 11 ሰዓት ሁሉ በቃ ዝም ብዬ የምገለባበጥበት ሰዓት ሊኖር ይችላልና አልተኛም ጨርሶ ማለት ነው። ይሄንን ያወቅኩት ደግሞ ምንድነው እዚህ ከተጸለየልኝ በኋላ መንፈሱ ከወጣ በኋላ ነው የቤት ገብቼ ያወቅኩት እንጂ አላወቅኩም ጀመር ማለት ነው። ተጸለየልኝ ሲጸለየልኝ የቤት ገብቼ እንቅልፍ የማልተኛ ሰውዬ ማታ በጊዜ ነው የምተኛው፣ ጠዋት አልነሳም። ለምን ለካ ያን ቀን የኔ ቀን ነበረ መንፈሱ ተመቶ እንዲወጣ። ለምን እኔ የእግዚአብሔር ሰው ነብይ ኤርሚያስ ቃል አካፍሎ ከወጡ በኋላ ከወረዱ በኋላ አልቋል ጉባኤው መሄድ ይችል ነበረ፣ ግን በቃ በዘይት ሳልነካ አልሄድም ብዬ ነው እዚህ ጋር ቆሜ ተጋፍቼ በእምነት ተነክቼ ያን ቀን ድኜ ወጣሁ ከዚህ ቤት በነጻነት። አሁን እንቀሳቀሳለሁ፣ እንደፈለኩ ተኛለሁ፣ እንደፈለኩ እነሳለሁ። እንደውም ስልክ ተደውሎልኝ ነው የስራ ስልክ ሁሉ ነው የሚቀሰቀሰኝ። አሁን ከእንቅልፍ ብሎ አልነሳም። ተነስቼ ወጥቼ እንደ ድሮ ለሊት ተነስቼ አልወጣም ከቤት ተኝቼ እንደ ባለቤቴ ሁሉ እንዴት ካጠገቤ ተነስታ እንደምትሄድ ሁሉ አላቅም። በቃ ከእሷ ጋር ሁሉ ጨቃጨቅ ነበረ። ለምንድን ነው የምትነሳው አተኛም ወይ ስትለኝ እኔ አላቅም። እሷ አንድ ነገር ስትለኝ መጥፎ ቃላቶችን ነበር የምመልስላት። በጊዜው እኔ ሳሉን እኔ ላይ የነበረው አጋንንት ነበርና እግዚአብሔር ይሄንን ቆርጦልኛል። እግዚአብሔርን አመስግኑልኝ። ይሄ ነው። ጌታ ይባርክ። አንተ ተጨነቅ የነበረው ለምን አክል ጊዜ ነው? እንዳልከው መጨነቅ ነበር፣ ለሊት እንቅልፍ አልተኛም ነበር እያልከን ነው። ለምን አክል ጊዜ ነበር? ቢያንስ ካገባሁኝ አሁን 2 አመት ከምናምን በቃ አግብቼ ከሁለት ወር ከሶስት ወር በኋላ በጣም ይጨንቀኝ ነበር። በቃ ማለት በቃ እንትን አልልም። ማታ ማታ ነው ደግሞ ይሄ ነገር የሚከዝ። አንዳንዴ ተኝቼ በህልሜ በራሴ መኪና ተጋጭቼ ምናምን ነገር
ስነቃ ደግሞ እሱ በሱ ዙራ እንዳስብ ነው የሚያደርገኝ። በቃ ማለት ስለ ግጭት ነው ማሰብ። ወይኔ ተጋጨው እላለሁ ማለት በእውን ነው የሚመስለኝ፣ ግን የለም። እና አመት ከምናምን በጣም ተቸግሬ ነበረ። አሁን እንግዲህ ይሄ ነገር ከተቆረጠልኝ ወደ 6 ወር እንደዚህ አካባቢ ነው። አስተውሳለሁ፣ ሰላም ነው አሁን፣ ምንም የለም፣ እግዚአብሔር ይመስገን። አሁንም ምን የሚለው ምንድነው እዚህ አካባቢ ስለ ማለት ተመዝግበን ስለተቀመጥን ሳይሆን እግዚአብሔር ባትመዘገቡም እግዚአብሔር ያያቸዋልና አንዳንዶቻችሁ ተመዝግባችሁ ሳይሆን ሳትመዘገቡም መታችሁ ቁጭ በእምነት ቁጭ ካላችሁ ድናችሁ ተወጣላችሁና ኑ ወደ እግዚአብሔር ቤት መታችሁ ተፈውሳችሁ ጦ ነው ምለው ይሄ ነው። ሌላ ምንም የምለው ነገር የለም። ስለ እግዚአብሔር ሰው ነብይ ኤርሚያስ ከዚህ በላይ ምንም ልሉ አልችልም። ጸጋውን ያብዛላችሁ። ከዚህ የበለጠ ቅባት፣ ከዚህ የበለጠ ጸጋ ቤተሰቦቻችሁ ትዳራችሁ እንዲባረክ እግዚአብሔር ዘመናችሁን ሁሉ ይባርክ። ይሄ ነው ምን ጌታ ይባርክ። አንተ ወደ መንግስት ወንጌል ዓለም አቀፍ ስመጣ የመጀመሪያ ጊዜ ነበር? እንዴት ነበር? የመጀመሪያ ጊዜ ነበር። ዛሬ ሁለተኛ ቀኔ ነው። ጌታ ይባርክ። ስትመጣ ምንህ ነው የመጣኸው? ማለት እኔ አላወቅኩም። ጓደኛዬ ነው የባለቤቴ ወንድም እንድ ስለኝ ተነስቼ መጣሁ እንጂ እኔ መታመሜንማ ከዚህ ከይህ መንፈስ ከወጣ በኋላ ነው ያወቅኩት እንጂ እኔ አላውቀውም በጊዜው። ለምን ያው ጭንቀት እኔ ኖርማል ነው የሚመስለኝ፣ ግን ኖርማል አይደለም። በቃ እዚህ መጥቼ ሲወጣ ነው መታመሜን ያወቅኩት። ተኝቼ አድሬ በሁለተኛ ቀን በሶስተኛ ቀን ነው ጤነኛ መሆኔን ያወቅኩት እንጂ ያው መጀመሪያ በሽተኛማ ነበርኩ ማለት ነው። በቃ እግዚአብሔር አምላካችን ስም የተባረከ ይሁን። እንዳልከውም ካገባህ በኋላ ተጨነቅ ነበረ፣ ደግሞም ከባለቤትህ ጋር ራሱ ሰላም እንዳልነበረክ ነው የነገርከን። ሌላው ደግሞ ሌሊት እንቅልፍ አልተኛም ነበር። ወደ እግዚአብሔር ቤት መጣህ፣ የእግዚአብሔር ሰው ጸለዩልህ፣ ነፃ ወጣህ። አሁን ሌሊት ህልም አለ? ምንም የለም። ከባለቤትህ ጋርስ እንዴት ነህ? ምንም፣ ሰላም ነው። በቃ ሰላም ተኝተን ነው የምናድረው። በቃ በሰላም አድሬ ነው የምወጣው። ሆነም ምንም ነገር የለም። እግዚአብሔር ረድቶሃል? በጣም ነፃ ወጥቶሃል? በጣም ነፃ ወጥቻለሁ፣ እግዚአብሔር ይመስገን። ይህን ታላቅ ጌታ ምን ትለዋለህ? በቃ ኢየሱስ ክርስቶስ የጌቶች ጌታ ነው። ሁሌ የምናመሰግነው ጌታ፣ ሁሌ የምንገዛለት ጌታ መሆን አለበት። እንወዳለን፣ እናከብራለን። ይሄ ነው።